ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ከቢልና ሜሊንዳ ጌትስ ፋውንዴሽን ዋና ስራ አስፈጻሚ ጋር ተወያዩ። አቶ ደመቀ መኮንን የፋውንዴሽኑ ድጋፍ የ10 አመቱን የልማት እቅድ እንደሚያግዝ በውይይቱ ላይ ተናግረዋል። የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን ኮሚሽነር ፊሊፖ ግራንዴ ኢትዮጵያ በስደተኞች ላይ የምትከተለውን ፖሊሲ አደነቁ። ኢትዮጵያ የሱዳን ስደተኞችን ሰብአዊነት በተሞላበት መንገድ ተቀብላ ማስተናገዷን ኮሚሽነሩ አወድሰዋል። በአዲስ አበባ ከተማ በአንድ መኖሪያ ቤት ውስጥ በአማራ ክልል ለሚንቀሳቀሱ ጽንፈኛ ኃይሎች ሊተላለፉ የነበሩ ወታደራዊ ቁሳቁሶችና ሰነዶች መያዛቸው ተጠቆመ። በውጭ ጉዳይ ሚኒስትር ዴታ አምባሳደር ምስጋኑ አርጋ የተመራ የልዑካን ቡድን በካናዳ የኢትዮጵያ አየር መንገድን የበረራ አድማስ ለማስፋት ያለመ ውይይት አደረገ። የሀገራዊ ምክክር ኮሚሽን ዜጎች በሀገራቸው ጉዳይ ላይ እንዲወያዩ ለማስቻል እየሰራ እንደሚገኝ የኮሚሽኑ ሰብሳቢ ፕሮፌሰር መስፍን አራያ ገለጹ።